ወደ ዕብራውያን የተላከ መልእክት ምዕራፍ 1 እግዚአብሔር በቀድሞ ዘመናት በተለያየ መንገድ በነቢያት አማካይነት ለአባቶቻችን ብዙ ጊዜ ተናግሮ ነበር። አሁን ግን በእነዚህ በመጨረሻ ቀኖች ሁሉን ነገር ወራሽ ባደረገው በልጁ አማካይነት ለእኛ ተናገረን። ዓለምንም ሁሉ የፈጠረው በእርሱ ነው። እርሱ የእግዚአብሔር ክብር ነጸብራቅ ነው። እርሱ በባሕሪው ከእግዚአብሔር ጋር ፍጹም ትክክል ነው። ሥልጣን ባለው ቃሉ ዓለምን ሁሉ ደግፎ ይዟል። ሰዎችንም ከኀጢአት ካነጻ በኋላ በሰማይ በኃያሉ እግዚአብሔር ቀኝ ተቀምጧል። ለእርሱ የተሰጠው ስም ከመላእክት ስም በላይ እንደ መሆኑ መጠን የእግዚአብሔር ልጅ ከመላእክት በላይ ነው። ምክንያቱም እግዚአብሔር ከመላእክት መካከል አንተ ልጄ ነህ፣ ዛሬ ወልጄሃለሁ፣ ወይም እኔ አባት ሆነዋለሁ እርሱም ልጄ ይሆናል ያለው አንድም የለም። እግዚአብሔር የበኩር ልጁን ልኮ ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ይስገዱለት ይላል። ስለ መላእክቱ ግን መላእክቱን ነፋስ፣ አገልጋዮቹንም የእሳት ነበልባል ያደርጋል ይላል። ስለ ልጁ ግን አምላክ ሆይ ዙፋንህ ለዘላለም ይኖራል፣ መንግሥትህን በጽድቅ ታስተዳድራለህ። ጽድቅን ወደድህ፣ አመፃንም ጠላህ። በዚህ ምክንያት እግዚአብሔር አምላክህ መረጠህ፣ ከጓደኞችህም ይበልጥ ደስታን እንደ ዘይት አፈሰሰልህ ይላል። እንዲሁም ጌታ ሆይ አንተ በመጀመሪያ ምድርን ፈጠርህ፣ ሰማይም የእጅህ ሥራ ነው። እነርሱ ሁሉ ይጠፋሉ፣ አንተ ግን ትኖራለህ። እነርሱ እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ። እንደ ልብስም ይለወጣሉ፣ አንተ ግን ሁልጊዜ ያው ነህ፣ ከቶም አታረጅም ይላል። እግዚአብሔር ከመላእክቱ መካከል ጠላቶችን ከሥልጣንህ ሥር እስካደርግልህ ድረስ በቀኜ ተቀመጥ ያለው አንድም የለም። ታዲያ መላእክት የሚድኑትን ለማገልገል የሚላኩ የእግዚአብሔር አገልጋዮች የሆኑ መንፈሶች አይደሉምን? ወደ ዕብራውያን ምዕራፍ 2 ስለዚህ ከሰማነው ነገር ተንሸራተን እንዳንወድቅ ስለ ሰማነው ነገር በጣም መጠንቀቅ አለብን። በመላእክት አማካይነት የተነገረው ቃል እርግጠኛ ሆኗል። ይህንንም ቃል የሚተላለፍና ለዚህም ቃል የማይታዘዝ ተገቢውን ቅጣት ይቀበላል። ታዲያ እኛ ይህን ታላቅ ደህንነት ችላ የምንል ከሆንን እንዴት እናመልጣለን? ይህን ደህንነት በመጀመሪያ ያበሰረው ጌታ ራሱ ነው። የሰሙትም ሰዎች ይህንኑ አረጋግጠውልናል። እግዚአብሔር ምልክቶችን፣ ድንቅ ነገሮችን፣ ልዩ ልዩ ተአምራትን በማድረግና እንደ ፈቃዱ በታደሉት የመንፈስ ቅዱስ ስጦታዎች አማካኝነት ምስክርነታቸውን አጽንቷል። እግዚአብሔር ወደፊት የሚመጣውን ይህን የምንነጋገርበትን ዓለም ለመላእክት አላስገዛም እኮ። እንዲያውም በቅዱሳት መጻሕፍት በአንድ ስፍራ እንዲህ ተብሏል፣ አንተ እርሱን ታስበው ዘንድ ሰው ምንድን ነው? ለእርሱስ ትጠነቀቅለት ዘንድ የሰው ልጅ ምንድን ነው? ለጥቂት ጊዜ ከመላእክት አሳነስከው፣ የክብርና የምስጋና ዘውድ ጫንህለት፣ በእጆችህም ሥራ ላይ ሾምኸው፣ ሁሉን ነገር በሥልጣኑ ሥር አደረግህለት። ሁሉን ነገር በሥልጣኑ ሥር ሲያደርግ በሥልጣኑ ሥር ሳያደርግለት ያስቀረው ምንም ነገር የለም። ነገር ግን አሁን ሁሉ ነገር በእርሱ ሥልጣን ሥር እንደሆነ ገና አላየንም። አሁን ግን ከመላእክት ለጥቂት ጊዜ ዝቅ ብሎ የነበረውን የሞትን መከራ በመቀበሉ ምክንያት የክብርና የምስጋና ዘውድ የጫነውን ኢየሱስን እናያለን። እርሱ በእግዚአብሔር ጸጋ ስለ ሁላችን ሞቷል። ሁሉ ነገር ለእግዚአብሔርና በእግዚአብሔር የተፈጠረ ነው። ብዙ ልጆችን ወደ ክብር ለማምጣት ብሎ ወደ ደህንነት የሚመራቸውን ኢየሱስን በመከራ ፍጹም ሊያደርገው ተገባው። ሰዎችን ቅዱሳን የሚያደርጋቸውና በእርሱ ቅዱሳን የሆኑትንም ሰዎች የአንድ አባት ልጆች ናቸው። በዚህ ምክንያት ኢየሱስ እነርሱን ወንድሞቼ ብሎ ለመጥራት አያፍርም። ስለዚህም በቅዱሳት መጻሕፍት ስምህን ለወንድሞቼ አበስራለሁ፣ በማኅበርም መካከል በዜማ አመሰግንሃለሁ ይላል። እንዲሁም እምነቴን በእርሱ ላይ እጥላለሁ ይላል። እንዲሁም እነሆኝ እኔና እግዚአብሔር የሰጠኝ ልጆች ይላል። ስለዚህ ልጆች ሥጋና ደም ያላቸው ሰዎች እንደ መሆናቸው መጠን ኢየሱስም እንደ እነርሱ ሰው ሆነ። ይህን ያደረገውም በሞቱ አማካኝነት በሞት ላይ ሥልጣን ያለውን ዲያብሎስን ለመሻር ነው። እንዲሁም ሞትን በመፍራት ምክንያት ዕድሜ ልካቸውን በባርነት ይገዙ የነበሩትን ለመዋጀት ነው። ምክንያቱም የኢየሱስ ፍላጎት መላእክትን ለመርዳት ሳይሆን የአብርሃምን ዘር ለመርዳት አስቦ ነው። ስለዚህ በሁሉ ነገር ወንድሞቹን መምሰል ተገባው።
بزي هاي نتي سوچن هاتيات لمدم سسبلو اغزيابير لما غلغل تامانينا ماري لكا كهانات ونا ارسو راسو بتفتن اغزي مكران سلتك ابلا يميفتنوتن مردات يچلال ودبراويان مقراف سوز يغزيابير انتري تكبلا اچو قدسان وندموچي هوي يمنتاچن هواريان ناليكا كهانات يهونون يسوسن اسبو مصيبة اغزيابير بيت هلو تامان يندن ابرا ኢየሱስ ስለሾመው ለእግዚአብሔር ታማኝ ነበር ቤቱን የሚሰራ ከቤቱ ይልቅ የበለጠ ክብር እንዳለው ሁሉ ኢየሱስም ከሙሴ ይልቅ የበለጠ ክብር የተገባ ሆኖ ተገኝቷል በርግጥ ቤት ሁሉ ሰሪ አለው ሁሉን ነገር የሰራ ግን እግዚአብሔር ነው ወደፊት መባል ለሚገባው ነገር ምስክር እንዲሆን ሙሴ በእግዚአብሔር ቤት ሁሉ እንዳገልጋይ ሆኖ ታማኝ ነበር ክርስቶስ ግን በእግዚአብሔር ቤት ታማኝ ሆነው እንደ ልጅ ሆኖ ነው ቤቱም እኛንን ቤቱ የምንሆነውም የምንተማመንበትን ነገርና የምንመካበትን ተስፋ ጽንተን ብንይዝ ነው ስለዚህ መንፈስ ቅዱስ እንደሚለው ዛሬ ድምጹን ስትሰሙ በበረሃ በተፈታተናችሁኝ ጊዜ እንዳመጻችሁት አይነት ልባችሁን ልከኛ አታድርጉ እዚያ አባቶቻችሁ ተፈታተኑኝ ተገዳደሩኝም 40 ዓመት ያደረኩትንም አዩ ይላል እግዚአብሔር ስለዚህ ያንን ትውልድ ተቆጥቼ ልባቸው ዞትር ይሳሳታል መንገዴንም አላወቁም አለው ደግሞም እኔ ወደምሰጣቸው የእረፍት ቦታ ከቶ አይገቡም ብዬ በቁጣዬም ይያለሁ ወንድሞቼ ሆይ ከናንተ ማንንም ከያው እግዚአብሔር የሚያርቅ ክፉና የማያምን ልብ እንዳይኖረው ተጠንቀቁ ይልቅስ ከናንተ በኃጢአት ተታሎልከኛ እንዳይሆን ዛሬ የተባለው ጊዜ እስካለ ድረስ በየቀኑ በመመካከር ተረዳዱ ምክንያቱም በመጀመሪያ የነበረንን የእምነት ሁኔታ እስከመጨረሻ ጽንተን ከያዝን ከክርስቶስ ጋር ወራሾች እንሆናለን ይህም ዛሬ ድምጹን ስትሰሙ በዚያ እንዳመጻችሁ ታይነት ልባችሁን ለከኛ አታድርጉ ተብሎ እንደተነገረው ነው ለመሆኑ እነዚያ ድምጹን ሰምተው ያመጹና ማን ነበሩ እነርሱ ሙሴ እየመራቸው ከግብጽ የወጡት ሁሉ አልነበሩምን እግዚአብሔርን 40 ዓመት ሙሉ ሲያስቆጡት የኖሩና ማን ነበሩ እነዚያ ኃጢያት የሰሩና ሬሳቸው በበረሃ ወድቆ የቀረው አይደሉምን ደግሞስ እነዚያን ያልታዘዙትን ካልሆነ በቀር ወደ እረፍት ያትገቡም ብሎ የማለባቸው እነማን ነበሩ እንግዲህ ሊገቡ ያልቻሉት ባለማመናቸው ምክንያት መሆኑን እናያለን ወደ ዕብራውያን ምዕራፍ 4 ስለዚህ እርሱ ወደሚሰጠን የእረፍት ቦታ ለመግባት የተቀበልነው ተስፋ ገና የጸና ስለሆነ ከናንተ ማንንም ወደዚህ የእረፍት ቦታ የመግባት እድል ሳይገኝ እንዳይቀር ሁላችንም በመፍራት እንጠንቀቅ ምክንያቱም መልካሙን ዜና እነርሱ እንደሰሙት እኛም ሰምተናል ነገር ግን እነርሱ የሰሙትን ቃል በእምነት ስላልተቀበሉት አልተቀማቸውም እግዚአብሔር እኔ ወደምሰጣቸው የእረፍት ቦታ ከቶ አይገቡም ብዬ በቁጣዬም ይያለሁ እንዳለው እኛ ያመንን ወደዚያ እግዚአብሔር ወደሚሰጠን ወደ እረፍት ቦታ እንገባለን እንግዲህ የእግዚአብሔር ሥራ ዓለም ከመፈጠሩ ጀምሮ ተጠናቋል ማለት ነው ምክንያቱም ስለ ሰባተኛው ቀን በአንድ ስፍራ እግዚአብሔር ከሥራ ሁሉ በሰባተኛው ቀን አረፈ ተብሎ ተጽፏል እንዲሁም በዚሁ ስፍራ ላይ እንደገና እኔ ወደምሰጣቸው የእረፍት ቦታ ከቶ አይገቡም ይላል እነዚያ መልካሙን ዜና በመጀመሪያ ያሰሙት ባለመታዘዛቸው ምክንያት እግዚአብሔር ወደሚሰጣቸው የእረፍት ቦታ አልገቡም ሆኖም ወደዚያ እንዲገቡ የተፈቀደላቸው አንዳንዶች ነበሩ ይህም አስቀድሜ እንደተጠቀስኩት ዛሬ ድምጹን ስትሰሙ ልባችሁን ለኸኛ አታድርጉ ሲል እግዚአብሔር ከብዙ ዘመን በኋላ በዳዊት አማካኝነት በተናገረው ቃል ዛሬ ተብሎ የተጠራውን ቀን በመወሰኑ ተረጋግጧል ኢያሱ የእግዚአብሔርን የእረፍት ቦታ ሰጥቷቸው ቢሆንም አኖሮ እግዚአብሔር እንደገና ዛሬ በማለት ስለሌላ ቀን ባልተናገረ ነበር እንግዲህ የእግዚአብሔር ሕዝብ የሰንበትን እረፍት የመሰለ እረፍት ገና ይቀረዋል ምክንያቱም እግዚአብሔር ከሥራው እንዳረፈ እንዲሁም እግዚአብሔር ወደሚሰጠው የእረፍት ቦታ የሚገባ ከሥራው ያርፋል ስለዚህ ማንንም የነዚያን ሰዎች አለመታዘዝ ተከትሎ እንዳይወድቅ ወደ እግዚአብሔር እረፍት ቦታ ለመግባት እንትጋ የእግዚአብሔር ቃል ሕያውና የሚሰራ ነው ሁለት አፍ ካለው ሰይፍ ይልቅ ስለታም ነው ነፍስንና መንፈስን ጅማትንና ቅልጥምን እስክለያይ ድረስ የሚቆራርጥ ነው በልብ ውስጥ የተሰወረውንም ሐሳብና ምኞት መርምሮ የሚፈርድ ነው ከእግዚአብሔር ፊት የሚሰወር ምንም ፍጥረት የለም በርሱ አይን ፊት ሁሉ ነገር ግልጥና ርቃኑን ሆኖ የሚታይ ነው
እኛ መልስ መስጠት የሚገባን በርሱ ፊት ነው። እንግዲህ ወደ ሰማይ ይወጣ ታላቅ ሊቀ ካህናት ስላለን እምነታችንን አጥብቀን እንያዝ። እርሱም የእግዚአብሔር ልጅ ኢየሱስ ነው። ምክንያቱም እኛ ያለን ሊቀ ካህናት በድካማችን ሊራራልን የሚችል ነው። እርሱ በሁሉ ነገር እንደኛ ተፈተነ፣ ሆኖም ምንም ኃጢአት አልሰራም። እንግዲህ ምሕረት እንድንቀበልና በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ጸጋ ወደሚገኝበት ወደ እግዚአብሔር ዙፋን በመተማመን እንቅረብ። ወደ ዕብራውያን ምዕራፍ 5። እያንዳንዱ ሊቀ ካህናት ከሰዎች መካከል ተመርጦ የኃጢአትን ስርየት የሚያስገኝ መባንና መሥዋዕትን ለማቅረብ እግዚአብሔርን በሚመለከት ነገር ስለ ሰዎች ተወክሎ ይሾማል። እርሱ ራሱ በደካማነት የተያዘ ስለሆነ ደንቆሮችንና ስህተተኞችን በርኅራዬ ሊመለከታቸው ይችላል። እርሱ ራሱም በደካማነት የተያዘ ስለሆነ የኃጢአት ይቅርታን የሚያስገኝ መሥዋዕትን ማቅረብ የሚገባው ለሕዝቡ ብቻ ሳይሆን ለራሱም ጭምር ነው። እንደ አሮን ከእግዚአብሔር የተጠራ ካልሆነ በቀር ማንም ይህንን ክብር በገዛ ራሱ አይወስድም። እንዲሁም ክርስቶስ ሊቀ ካህናት የመሆንን ክብር በገዛ ራሱ አልወሰደም። ነገር ግን እርሱ ሊቀ ካህናት የመሆንን ክብር ያገኘው አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ካለው ከእግዚአብሔር ነው። በሌላም ስፍራ እግዚአብሔር እንደ መልከ ጼዴቅ የክህነት ሹመት አንተ ለዘላለም ካህን ነህ ይላል። ኢየሱስ ሰው ሆኖ በዚህ ምድር በኖረበት ጊዜ ከሞት ሊያድነው ወደሚችል አምላክ በታላቅ ጩኸትና በብዙ እንባ ጸሎትንና ልመናን አቀረበ። በትሕትና በመታዘዙም እግዚአብሔር ጸሎቱን ሰማው። ምንም እንኳ የእግዚአብሔር ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ፍጹም ሆኖ ከተገኘም በኋላ ለሚታዘዙት ሁሉ የዘላለም ደህንነት ምክንያት ሆነላቸው። እግዚአብሔርም በመልከ ጼዴቅ የክህነት ሹመት ሊቀ ካህናት አድርጎ ሾመው። ስለዚህ ጉዳይ የምንናገረው ብዙ ነገር አለ። ነገር ግን የማስተዋል ችሎታችሁ አነስተኛ ስለሆነ ለማስረዳት አስቸጋሪ ነው። እስካሁን በነበረው ጊዜ እናንተ አስተማሪዎች መሆን በተገባችሁ ነበር። ነገር ግን የእግዚአብሔርን ቃል የመጀመሪያ ትምህርት ሌላ ሰው እንደገና እንዲያስተምራችሁ ያስፈልጋል። የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም። ምክንያቱም ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ትምህርት አልተለማመደም። ጠንካራ ምግብ የሚያስፈልጋቸው ግን መልካሙንና ክፉን የመለየት ልምድ ያላቸው ትላልቅ ሰዎች ናቸው። ወደ ዕብራውያን ምዕራፍ 6። እንግዲህ ስለ ክርስቶስ የተሰጠውን የመጀመሪያ ትምህርት ትተን ፍጹም ወደ ሆነው ትምህርት እንለፍ። ከሞተ ሥራ ንስሐ የመግባትንና በእግዚአብሔር የማመንን መሠረት እንደ ገና አንመስርት። እንዲሁም ጥምቀትን፣ የእጅ መጫንን፣ ከሞት የመነሳትን፣ የዘላለም ፍርድ ትምህርትን እንደ ገና አንመስርት። ይልቅስ ወደ ፊት እንሂድ። እግዚአብሔር ቢፈቅድልን ይህንን እናደርጋለን። ከመንገድ የወጡትን ሰዎች ወደ ንስሐ መመለስ እንዴት ይቻላል? እነዚህ ሰዎች እኮ ከዚህ በፊት ብርሃን በርቶላቸው ነበር፣ ሰማያዊውንም ስጦታ ቀምሰው ነበር፣ የመንፈስ ቅዱስም ተካፋዮች ሆነው ነበር። የእግዚአብሔርን መልካም ቃልና የሚመጣውንም ዓለም ኃይል ቀምሰው ነበር። ከዚህ ሁሉ በኋላ ከመንገድ ከወጡ እነርሱን ወደ ንስሐ መመለስ አይቻልም። ምክንያቱም እነርሱ የእግዚአብሔርን ልጅ እንደ ገና ይሰቅሉታል፣ ያዋርዱታልም። ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የጠጣች መሬት ተክል ለተከለባት ሰው ጥቅም የምትሰጥ በመሆኗ እግዚአብሔር ይባርካታል። እሾክና ሜክላ ብታበቅል ግን ጥቅመ ቢስ ትሆናለች፣ ለመርገምም ቀርባለች፣ መጨረሻዋም በእሳት መቃጠል ነው። ወዳጆች ሆይ ምንም እንኳ እንዲህ ብንናገር እናንተ ከደህንነታችሁ የሚገኝ የተሻለ በረከት እንዳላችሁ እናውቃለን። እግዚአብሔር ቅን ፈራጅ ነው። ሥራችሁንና በፊትም ሆነ አሁን ቅዱሳንን በመርዳት ስለ ስሙ ያሳያችሁትን ፍቅር አይረሳም። እናንተ ሁላችሁም በተስፋ የምትጠባበቁትን ነገር እስክትጨብጡ ድረስ ትጋታችሁን እስከ መጨረሻ እንድታሳዩ እንመኛለን። የምንመኘውም በእምነትና በትዕግሥት ጸንተው በተስፋ የተሰጣቸውን ነገር የሚወርሱትን ሰዎች እንድትመስሉ እንጂ ዳተኞች እንድትሆኑ አይደለም። እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ የሚምልበት ከእርሱ የበለጠ ሌላ ማንም ስለሌለ እንዲህ ሲል በራሱ ማለ፣
በርግጥ እባርካለሁ ዘርህንም አበዛዋለሁ። አብርሃምን በትዕግስት ጠብቆ ተስፋ የተደረገለትን ነገር አገኘ። ሰዎች ሲምሉ ከራሳቸው በሚበልጥ ስም ይምላሉ። ንግግራቸውንም በመሐላ በማጽናት በመካከላቸው ያለውን ክርክር ሁሉ ያስወግዳሉ። በዚህ አይነት እግዚአብሔር ውሳኔው የማይለወጥ መሆኑን ለማስረዳት ፈልጎ ለተስፋው ወራሾች ተስፋውን በመሐላ አጸናላቸው። በዚሁ አይነት እግዚአብሔር የማይለወጡትና የማይዋሽባቸውን ሁለቱን ነገሮች ማለትም ተስፋውንና መሐላውን ሰጥቶናል። በእነዚህም በሁለቱ ነገሮች አማካይነት በፊታችን ያለውን ተስፋ አጥብቀን መያዝ እንድንችል መጠጊያ ለማግኘት ወደ እርሱ የሸሸን እኛ ብርቱ መጽናናት እናገኛለን። ይህ ተስፋ ለሕይወታችን እንደማይነቃነቅ አስተማማኝ መልሕቅ ነው። እርሱም መጋረጃውን አልፎ ወደ መቅደስ ይገባል። ወደዚህም መቅደስ ኢየሱስ እንደ መልከጼዴቅ የክህነት ሹመት ለዘላለም ሊቀ ካህናት ሆኖ ስለ እኛ ቀድሞ ገብቷል። ወደ ዕብራውያን ምዕራፍ 7። መልከጼዴቅ የሳሌም ንጉሥና የልዑል እግዚአብሔር ካህን ነው። ይህ መልከጼዴቅ አብርሃም ነገሥታትን አሸንፎ ሲመለስ በመንገድ ተገናኝቶ ባረከው። አብርሃምም ከያዘው ነገር ሁሉ አስራት አውጥቶ ሰጠው። የስሙ ትርጓሜ አንደኛው የጽድቅ ንጉሥ፣ ሌላው የሳሌም ንጉሥ ወይም የሰላም ንጉሥ ማለት ነው። መልከጼዴቅ አባትና እናት ወይም የትውልድ ሐረግ የለውም። ለዘመኑም መጀመሪያ ለሕይወቱም መጨረሻ የለውም። ይህ መልከጼዴቅ የእግዚአብሔር ልጅ ምሳሌ በመሆን ለዘላለም ካህን ሆኖ ይኖራል። ይህ ሰው እንዴት ታላቅ እንደሆነ ተመልከቱ። የነገድ አባት የሆነው አብርሃም እንኳ በምርኮ ካገኘው ነገር አስራት አውጥቶ ሰጠው። እነዚያ በክህነት ሥራ ላይ የሚመደቡት የሌዌ ዘሮች ከሕዝቡ አስራት እንዲቀበሉ በሙሴ ሕግ ታዞላቸዋል። ታዲያ እኮ ይህም ሕዝብ የአብርሃም ዘርና የእርሱም ወንድም ነው። ምንም እንኳ ያ መልከ ጼዴቅ የሌዋውያን ዘር ባይሆንም ከአብርሃም አስራት ተቀበለ። የተስፋ ቃል የተሰጠውን አብርሃምንም ባረከው። ቡራኬን ከሚቀበል ይልቅ ቡራኬን የሚሰጥ እንደሚበልጥ ጥርጥር የለውም። በአንድ በኩል አስራትን የሚቀበሉት ሟች የሆኑት ሌዋውያን ናቸው። በሌላ በኩል ግን አስራት የሚቀበለው ሕያው ሆኖ እንደሚኖር የተመሰከረለት መልከ ጼዴቅ ነው። እንግዲህ አስራትን መቀበል የሚገባው ሌዌ ራሱ በአብርሃም አማካይነት አስራትን ሰጥቷል ማለት ነው። ምክንያቱም መልከ ጼዴቅ አብርሃምን በተገናኘው ጊዜ ሌዌ ከአባቱ ከአብርሃም ገና አልተወለደም ነበር። እንግዲህ ለሕዝቡ ሕግ የተሰጠው በሌዌ ክህነት መሠረት ነው። ይህ ክህነት ፍጹም ቢሆን ኖሮ የአሮን የክህነት ሹመት ሳይሆን የመልከ ጼዴቅ የክህነት ሹመት ያለው ሌላ ካህን መምጣት ባላስፈለገውም ነበር። ምክንያቱም ካህኑ ሲለወጥ ሕጉም እንዲለወጥ ያስፈልጋል። ይህ ሁሉ የተነገረለት ካህን ከሌላ ነገድ ነው። ከዚህ ነገድ ማንም ወደ መሠዊያ ቀርቦ ያገለገለ የለም። ጌታችን ከይሁዳ ነገድ መሆኑ የታወቀ ነው። ሆኖም ሙሴ ስለ ካህናት ሲናገር የይሁዳን ነገድ አስመልክቶ የተናገረው ምንም ነገር የለም። ይህ ነገር በጣም ግልጥ ሆኖ የሚገኘው እንደ መልከ ጼዴቅ ያለ ሌላ ካህን ሲመጣ ነው። እርሱ ካህን የሆነው በሥጋዊ ሕግ መሠረት ሳይሆን በማይሻር ሕይወት ኃይል ነው። ምክንያቱም እንደ መልከ ጼዴቅ የክህነት ሹመት አንተ ለዘላለም ካህን ነህ ተብሎ ተመስክሮለታል። የቀድሞው ትእዛዝ ደካማና የማይጠቅም ስለሆነ ተሽሯል። ምክንያቱም በሙሴ ሕግ ምንም ነገር ፍጹም ሊሆን አልቻለም። አሁን ግን ወደ እግዚአብሔር የምንቀርብበት የተሻለ ተስፋ መጥቷል። ከዚህ በቀር ይህ ክህነት ያለ መሐላ የሆነ አይደለም። እነዚያ ከዚህ በፊት ካህናት የሆኑት ያለ መሐላ ነው። እርሱ ግን ካህን የሆነው በመሐላ ነው። ምክንያቱም ጌታ አንተ ለዘላለም ካህን ነህ ብሎ ምሏል። አይጸጸትም ተብሎ ተነግሮለታል። በዚህ መሐላ ምክንያት ኢየሱስ ለተሻለው ኪዳን ዋስ ሆኗል። በሞት ምክንያት አንድ ካህን ሳይለወጥ በሥራው ላይ ለዘላለም መኖር ስለማይችል የቀድሞቹ ካህናት ቁጥራቸው ብዙ ነበር። እርሱ ግን ለዘላለም የሚኖር በመሆኑ ክህነቱ የማይለወጥ ነው። ስለዚህ እነርሱን ለማማለድ ለዘላለም ሕያው ሆኖ ስለሚኖር በእርሱ አማካይነት ወደ እግዚአብሔር የሚመጡትን ሁሉ በፍጹም ሊያድናቸው ይችላል። እንግዲህ የሚያስፈልገንን የሚያዘጋጅልን ሊቀ ካህናችን ኢየሱስ ነው።
እርሱ ቅዱስ የሆነ ያለ ነቀፋ የሆነ ንጹህ የሆነ ከኃጢአተኞች የተለየ ከሰማያት በላይ ከፍ ያለ ነው። እርሱ እኮ እንደ ሌሎቹ ሊቀ ካህናት በመጀመሪያ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት በየቀኑ መሥዋዕት ማቅረብ አያስፈልገውም። ምክንያቱም ራሱን መሥዋዕት አድርጎ ባቀረበ ጊዜ ይህን ነገር በማያዳግም ሁኔታ ፈጽሞታል። የሙሴ ሕግ ሊቀ ካህናት አድርጎ የሚሾማቸው ደካሞች ሰዎችን ነው። ከሕግ በኋላ የመጣው የመሐላ ቃል ግን ለዘላለም ፍጹም የሆነውን የእግዚአብሔር ልጅ ይሾማል። ወደ ዕብራውያን ምዕራፍ 8። እንግዲህ ከምንነጋገርባቸው ነገሮች ዋናው ነገር ይህ ነው። በሰማይ በልዑል እግዚአብሔር ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱ የሚያገለግለው እውነተኛ ድንኳን በሆነችው መቅደስ ነው። ይህች ድንኳን የተተከለችው በሰው እጅ ሳይሆን በእግዚአብሔር ነው። እያንዳንዱ ሊቀ ካህናት የሚሾመው መባንና መሥዋዕትን ለማቅረብ ነው። ስለዚህ ይህም ካህን የሚያቀርበው አንድ ነገር ሊኖረው ያስፈልጋል። እርሱ በምድር ቢሆን ኖሮ ካህን ባልሆነም ነበር። ምክንያቱም በሙሴ ሕግ መሠረት መባን የሚያቀርቡ ካህናት አሉ። እነርሱ የሚያገለግሉት ለሰማዩ ነገሮች ምሳሌና ጥላ በሆኑት ነገሮች ነው። ይህም የሆነው ሙሴ ድንኳኒቱን በሚሠራበት ጊዜ እግዚአብሔር በተራራው ላይ እንደ ተገለጠልህ ዐይነት ሁሉን ነገር በጥንቃቄ አድርግ ብሎ ባዘዘው መሠረት ነው። አሁን ግን ኢየሱስ አማካይ የሆነበት ኪዳን ከአሮጌው ኪዳን የበለጠና በተሻለ ተስፋ ላይ የተመሠረተ እንደ መሆኑ መጠን ለእርሱ የተሰጠው አገልግሎት የበለጠ ነው። የመጀመሪያው ኪዳን ነቀፋ የሌለው ሆኖ ቢገኝ ኖሮ ሁለተኛው ኪዳን ባላስፈለገ ነበር። ምክንያቱም እግዚአብሔር በሕዝቡ ላይ ነቀፋ መኖሩን በማመልከት እንዲህ ይላል፣ እነሆ ከእስራኤል ሕዝብና ከይሁዳ ሕዝብ ጋር አዲስ ኪዳን የምገባበት ጊዜ ይመጣል ይላል ጌታ። ይህም ኪዳን እነርሱን ከግብፅ ለማውጣት እጃቸውን በያዝኩ ጊዜ ከአባቶቻቸው ጋር እንደ ገባሁት ኪዳን ያለ አይደለም። እነርሱ በኪዳኔ ስላልጸኑ እኔም ችላ አልኳቸው ይላል ጌታ። እነሆ ከዚህ ጊዜ በኋላ ከእስራኤል ሕዝብ ጋር የምገባው ኪዳን ይህ ነው ይላል ጌታ። እኔ ሕጌን በልባቸው አኖራለሁ፣ በአእምሮአቸውም እጽፈዋለሁ። አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። እግዚአብሔርን እወቅ ብሎ የአገሩንም ሰው ሆነ ወንድሙን የሚያስተምር ማንም አይኖርም። ምክንያቱም ከትንሹ ጀምሮ እስከ ትልቁ ሁሉም ያውቁኛል። በደላቸውን ይቅር እላቸዋለሁ፣ ኀጢአታቸውንም ከእንግዲህ ወዲህ አላስታውስባቸውም። እንግዲህ አዲስ ኪዳን ሲል የፊተኛውን ኪዳን አሮጌ አድርጎታል ማለት ነው። ስለዚህ የተሠራበትና አሮጌው ነገር ሁሉ የሚጠፋበት ጊዜ ተቃርቧል። ወደ ዕብራውያን ምዕራፍ 9። የመጀመሪያው ኪዳን የመንፈሳዊ አገልግሎት ሥርዓትና ምድራዊ መቅደስ ነበረው። ሁለት ክፍሎች ያሏት ድንኳን ተዘጋጅታ ነበር። መቅረዙና ጠረጴዛው፣ የመሥዋዕቱም ኅብስት የነበረባት መጀመሪያዊቱ ክፍል ቅድስት ትባል ነበር። ከሁለተኛው መጋረጃ ወዲያ የምትገኘው ውስጠኛዋ ክፍል ቅድስተ ቅዱሳን ትባል ነበር። በዚችኛዋ ክፍል ውስጥ የወርቅ ማዕጠንትና በወርቅ የተለበጠች የኪዳኑ ታቦት ነበሩባት። ከዚችም የኪዳን ታቦት ውስጥ መና ያለባት የወርቅ መሶብ፣ የለመለመችው የአሮን በትር፣ ኪዳኑ የተጻፈባት ጽላት ነበሩ። በታቦቷም ላይ ያለውን የስሬት መክደኛ በክንፋቸው የሚጋርዱ የክብር ኪሩቤል ነበሩ። ነገር ግን ስለ እነዚህ ነገሮች ሁሉ አሁን በዝርዝር መናገር አንችልም። ሁሉ ነገር በዚህ ሁኔታ ከተዘጋጀ በኋላ ካህናት አገልግሎታቸውን ለመፈጸም ወደ ድንኳኒቱ መጀመሪያ ክፍል ዘወትር ይገባሉ። ወደ ሁለተኛዋ ውስጠኛ ክፍል የሚገባው ግን ሊቀ ካህናቱ ብቻ ነው። የሚገባውም በዓመት አንድ ቀን ብቻ ነው። እርሱም ስለ ራሱ ኀጢአትና ሕዝቡን ባለማወቅ ስላደረገው ኀጢአት የሚያቀርበውን ደም ሳይዝ አይገባም። የመጀመሪያዊቱ ድንኳን እስካለች ድረስ ወደ ቅድስተ ቅዱሳን የሚወስደው መንገድ ገና ያልተገለጠ መሆኑን መንፈስ ቅዱስ በዚህ ዐይነት ያሳያል። ይህም ለአሁኑ ጊዜ ምሳሌ ነው። በዚህ ዐይነት የሚቀርቡት መባና መሥዋዕት የአቅራቢውን ሰው ሕሊና ፍጹም ሊያደርጉት አይችሉም። እነዚህ ነገሮች የመታደስ ጊዜ እስኪመጣ ድረስ በሥራ ላይ የዋሉ ዓለማዊ ሥርዓቶች ናቸው። እነርሱ ስለ መብልና ስለ መጠጥ፣
ስለ ልዩ ልዩ የመታጠብ ሥርዓቶችም ብቻ የተደረጉ ናቸው። ነገር ግን ክርስቶስ አሁን ለሚሆኑት መልካም ነገሮች ሊቀ ካህናት ሆኖ መጥቷል። እርሱ የገባባት ድንኳን ትልቅና ፍጹም ናት። ይህች ድንኳን በሰው እጅ ያልተሰራችና ከዚህ ፍጥረት ያልሆነች ናት። እርሱ ወደ ቅድስተ ቅዱሳን በማያዳግም ሁኔታ የራሱን ደም ይዞ ገባ እንጂ የፍየሎችና የኮርማዎችን ደም ይዞ አልገባም። በዚህም አይነት የዘላለም ደህንነትን አስገኘልን። የፍየሎችና የኮርማዎች ደም ለመሥዋዕት የተቃጠለች ጊደር አመድ በረከሱ ሰዎች ላይ ሲረጭ ከሥጋዊ ርኩሰት አንጽቶ የሚቀድሳቸው ከሆነ በዘላለም መንፈስ አማካይነት ራሱን ነውር የሌለበት መሥዋዕት አድርጎ ለእግዚአብሔር ያቀረበው የክርስቶስ ደምማ ሕያው እግዚአብሔርን እንድናገለግል ሕሊናችን ከሞተ ሥራ እንዴት ይበልጥ ያነጻ? የተጠሩት እግዚአብሔር በተስፋ የሰጠውን ዘላለማዊ ርስት እንዲወርሱ ክርስቶስ የአዲስ ኪዳን ማዕከላዊ ሆኗል። ይህም የሆነው ሰዎችን ከመጀመሪያው ኪዳን ሥር ሆነው ከሠሩት ኀጢአት ለማዳን እርሱ በመሞቱ ነው። ኑዛዜ ሲኖር የተናዛዡ ሞት ማረጋገጥ ያስፈልጋል። ምክንያቱም የኑዛዜ ቃል የሚጸናው ተናዛዡ ከሞተ በኋላ ነው። ተናዛዡ በሕይወት ካለ ግን የኑዛዜው ቃል ዋጋ የለውም። በዚህ ምክንያት የመጀመሪያው ኪዳን እንኳ ያለ ደም የጸና አይደለም። በመጀመሪያ ሙሴ የሕግን ትእዛዛት ለሕዝቡ ሁሉ ነገረ። ከዚህ በኋላ የኮርማዎችንና የፍየሎችን ደም ከውሃ ጋር አድርጎ የሕጉን መጽሐፍና ሕዝቡን ሁሉ በሄሶጵና በቀይ የበግ ጠጉር ረጨ። የረጨውም እግዚአብሔር የደነገገላችሁ የኪዳን ደም ይህ ነው ብሎ ነው። እንዲሁም በድንኳኒቱና በማገልገያው ዕቃ ሁሉ ላይ ደምን ረጨ። በእርግጥም በሙሴ ሕግ መሠረት ከጥቂት ነገር በቀር ሁሉም ነገር በደም ይነጻል። ደም ካልፈሰሰም የኀጢአት ስርየት አይገኝም። እንግዲህ እነዚህ የሰማያዊ ነገሮች ምሳሌ የሆኑት ሁሉ በዚህ ዐይነት ሥርዓት መንጻት ያስፈልጋቸው ነበር። የሰማይ ነገሮች ግን ከዚህ በሚበልጥ መሥዋዕት መንጻት ያስፈልጋቸዋል። ምክንያቱም ክርስቶስ የእውነተኛይቱ ቅድስት ምሳሌ ወደ ሆነችውና በሰው እጅ ወደ ተሠራችው ቅድስተ ቅዱሳን አልገባም። እርሱ አሁን ስለ እኛ በእግዚአብሔር ፊት ለመታየት ወደ ሰማይ ገባ። የአይሁድ ሊቀ ካህናት የራሱ ያልሆነውን ደም ይዞ በየዓመቱ ወደ ቅድስተ ቅዱሳን ይገባ ነበር። ክርስቶስ ግን ራሱን ብዙ ጊዜ መሥዋዕት አድርጎ ለማቅረብ አልገባም። እንዲህማ ቢሆን ኖሮ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ መቀበል ባስፈለገው ነበር። አሁን ግን በዘመናት መጨረሻ ኀጢአትን ለማስወገድ ራሱን መሥዋዕት በማድረግ በማያዳግም ሁኔታ ተገልጧል። ለሰው አንድ ጊዜ መሞት የተገባ ነው። ከሞት በኋላም ፍርድ አለበት። እንዲሁም ክርስቶስ የብዙዎችን ኀጢአት ለማስወገድ አንድ ጊዜ ተሰውቷል። ደግሞም ኀጢአትን ለመሸከም ሳይሆን እርሱን የሚጠባበቁትን ለማዳን ሁለተኛ ጊዜ ይገለጣል። ወደ ዕብራውያን ምዕራፍ 10 የሙሴ ሕግ ወደፊት ለሚመጣው መልካም ነገር ምሳሌ ነበር እንጂ እውነተኛ መልክ አልነበረውም። ስለዚህ በየዓመቱ ዘወትር የሚሰውትን መሥዋዕቶች ይዘው ወደ እግዚአብሔር የሚቀርቡትን ሰዎች ፍጹሞች ሊያደርጋቸው ከቶ አይችልም። ሕግ ፍጹሞች ሊያደርጋቸው ቢችልም አኖሮ እነርሱ መሥዋዕትን ማቅረብ በተዉ ነበር። ምክንያቱም ለአምልኮ የሚቀርቡ ሰዎች በማያዳግም ሁኔታ ከኀጢአት ስለነጹ ኀጢአት እንደሌለባቸው በሕሊናቸው ይታወቃቸዋል። እነዚያ መሥዋዕቶች ግን በየዓመቱ ኀጢአትን የሚያስታውሱባቸው ናቸው። ምክንያቱም የኮርማዎችና የፍየሎች ደም ኀጢአትን ለማስወገድ አይችልም። ስለዚህ ክርስቶስ ወደ ዓለም በመጣ ጊዜ እንዲህ አለ፣ መሥዋዕትና አበባን አልፈለክም፣ ሰውነትን ግን አዘጋጀህልኝ። በሚቃጠል መሥዋዕትና ስለ ኀጢአት ስርየት በሚሰዋ መሥዋዕት አልተደሰትክም። በዚያን ጊዜ አምላኬ ሆይ በመጽሐፍ ስለ እኔ እንደ ተጻፈ ፈቃድህን ለመፈጸም መጥቻለሁ አልሁ። በመጀመሪያ እነዚያን በሕጉ መሠረት የሚቀርቡትን መሥዋዕትና መባን፣ የሚቃጠለውን መሥዋዕትና ስለ ኀጢአት ስርየት የሚሰዋውን መሥዋዕት አልፈለክም፣ በእነርሱም አልተደሰትህም አለ። ቀጥሎም እነሆ ፈቃድህን ለመፈጸም መጥቻለሁ አለ። በዚህ ሁኔታ ሁለተኛውን ዐይነት መሥዋዕት በቦታው ለመተካት የመጀመሪያውን ዐይነት መሥዋዕት ሽሯል። በዚህም ፈቃድ በሚለው ቃል መሠረት ኢየሱስ ክርስቶስ በሥጋ በማያዳግም ሁኔታ መሥዋዕት ሆኖ በመቅረቡ ምክንያት ተቀድሰናል።
እያንዳንዱ ካህን ኃጢያትን ማስወገድ የማይችሉትን እነዚያኑ መስዋዕቶች ዘውትር ያቀረበ በየቀኑ ቆሞ ያገለግላል። ክርስቶስ ግን ለዘላለም የሆነውን አንዱን መስዋዕት ካቀረበ በኋላ በእግዚአብሔር አብ ቀኝ ተቀምጧል። ከንግዲህ ወዲህ ጣላቶቹ በስልጣኑ ስር እስኪሆኑ ድረስ ይጣባበቃል። ምክንያቱም እንደዚህ የተቀደሱትን በአንዱ መስዋዕት አማካይነት ለዘላለም ፍጹሞች ስለሚያደርጋቸው ነው። መንፈስ ቅዱስም በዚህ ነገር ይመስክርልናል። በመጀመሪያ ከነዚያ ቀኖች በኋላ ከነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ። ሕጌን በልባቸው አኖራለሁ፣ በአምሮአቸውም ጽፈዋለሁ፣ ቀጥሎም ኃጢአታቸውንና ክፉ ሥራቸውን ከእንግዲህ ወዲህ አላስታውስባቸውም ይላል። ስለዚህ ኃጢአት ሁሉ ከተደመሰሰ በኋላ ስለ ኃጢአት ስርየት የሚቀርብ መስዋዕት ከእንግዲህ ወዲህ አይኖርም። እንግዲህ ወንድሞቼ ሆይ በኢየሱስ ደም አማካይነት ወደ ቅድስተ ቅዱሳን ለመግባት የሚያስችለንን መተማመኛ አግኝተናል። የምንገባውም በመጋረጃው ማለትም በሰውነቱ አማካይነት በከፈተልን በአዲሱና ዘላለማዊ በሆነው መንገድ ነው። በእግዚአብሔር ቤት ላይ ስልጣን ያለው ትልቅ ካህን አለን። ስለዚህ ከክፉ ሁሉና እንድንነጻ ልባችንን ተረይተን ሰውነታችንንም በንጹህ ውሃ ታጥበን ቅልብና እውነተኛ እምነት ይዘን ወደ እግዚአብሔር እንቅረብ። የተስፋን ቃል የሰጠን ታማኝ ስለሆነ አሁን አምነን የምንመሰክረውን ተስፋ ሳናወላውል አጥብቀን እንያዝ። በፍቅርና በመልካም ሥራ ነቅተን እንድንኖር አንዱ ሌላውን ያሳስበው። ዘወትር እየተገናኘን እርስ በርሳችን እንበረታታ እንጂ አንዳንዶች ማድረግ እንደለመዱት መሰብሰባችንን አንተው። ይልቁንም የጌታ መምጫ ቀን መቃረቡን እያስታወሳችሁ ይህን ነገር በይበልጥ አድርጉ። እውነትን ካወቅን በኋላ ሆነ ብለን ኃጢአት ብንሰራ ከእንግዲህ ወዲህ ስለ ኃጢአት የሚቀርብ ምንም መስዋዕት አይኖረንም። አሁን የሚቀረው ግን ወደፊት የሚሆነው አስፈሪ ፍርድና ተቃዋሚዎችን የሚያቃጥል አስፈሪ እሳት ነው። የሙሴን ሕግ የጣሰ ሁለት ወይም ሦስት ሰዎች ከመሰከሩበት ያለ ምሕረት በሞት ይቀጣል። ታዲያ የእግዚአብሔር ልጅ የናቀ የተቀደሰበትን የኪዳን ደም ያረከሰ የጸጋን መንፈስ የሰደበ እንዴት ያለ የባሰ ቅጣት የሚገባው ይመስላችኋል? ምክንያቱም በቀል የኔ ነው፣ እኔ ብድራትን ከፍላለሁ ያለው ማን መሆኑን እናውቃለን። እንዲሁም እግዚአብሔር በሕዝቡ ላይ ይፈርዳል ይላል። ስለዚህ በሕያው እግዚአብሔር እጅ መውደቅ እጅግ የሚያስፈራ ነው። ብርሃን ከበራላችሁ በኋላ ብዙ መከራ ተቀብላችሁ የታገሳችሁባቸውን እነዚያን የቀድሞቹን ቀኖች አስታውሱ። አንዳንድ ጊዜ በሰው ፊት ተሰደባችኋል፣ ተንገላታችኋል። አንዳንድ ጊዜም ይህን አይነት ስቃይ ከደረሰባቸው ሰዎች ጋር በመተባበር አብራችሁ መከራ ተቀብላችኋል። እናንተ የተሻለና ለዘወትር የሚኖር ሀብት በሰማይ እንዳላችሁ በማወቃችሁ ለእስረኞች ራራችሁላቸው፣ ንብረታችሁም ሲወሰድባችሁ ታግሳችሁ ሁኔታውን በደስታ ተቀበላችሁ። እንግዲህ ታላቅ ሽልማት የምታገኙበትን መተማመኛችሁን አትጣሉት። የእግዚአብሔርን ፈቃድ ፈጽማችሁ እግዚአብሔር ሊሰጣችሁ ቃል የገባላችሁን ነገር ለማግኘት መጽናት ያስፈልጋችኋል። ምክንያቱም እንዲህ ተብሎ ተጽፏል፣ መምጣት የሚገባው ከጥቂት ጊዜ በኋላ ይመጣል አይዘገይምም። ጻድቅ ሰው ግን በእምነት ሕይወትን ያገኛል፣ ወደ ኋላው ቢያፈገፍግ ግን ነፍሴ በእርሱ አትደሰትም። እኛ ግን አምነው ከሚድኑት ወገን ነን እንጂ ወደ ኋላ አፈግፍገው ከሚጠፉት ሰዎች ወገን አይደለንም። ወደ ዕብራውያን ምዕራፍ 11። እምነት ማለት በተስፋ የምንጠባበቃቸውን ነገሮች እንደምናገኝ የሚያረጋግጥ የማናያቸውን ነገሮች ስለመኖራቸው የሚያስረዳ ነው። የቀድሞ ሰዎች የተመሰገኑት በእምነት ምክንያት ነው። ዓለሞች በእግዚአብሔር ቃል እንደተፈጠሩ የምንረዳው በእምነት ነው። ስለዚህ የሚታየው ነገር ሁሉ ከማይታየው እንደተሰራ እናውቃለን። አቤል ከቃየል መስዋዕት የበለጠውን መስዋዕት ለእግዚአብሔር ያቀረበው በእምነት ነው። እግዚአብሔር የአቤልን መባ በደስታ በተቀበለ ጊዜ አቤል በእምነቱ ጻድቅ መሆኑ ተመሰከረለት። አቤል ከሞተ በኋላ በእምነቱ አማካይነት አሁንም እየተናገረ ነው። ሄኖክ ሞት እንዳይደርስበት ወደ ላይ የተወሰደው በእምነት ነው። እግዚአብሔር ስለወሰደውም አልተገኘም። ምክንያቱም ከመወሰዱ በፊት እግዚአብሔርን ደስ እንዳሰኘ ተመስክሮለታል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ምክንያቱም ወደ እግዚአብሔር የሚቀርብ ሰው እግዚአብሔር መኖሩንና እርሱን ለሚፈልጉት ሰዎችም ሽልማት የሚሰጥ መሆኑን ማመን አለበት። ገና ስለማይታየው ነገር እግዚአብሔር አስጠንቅቆ በነገረው ጊዜ ኖኅ እግዚአብሔርን በመፍራት ቤተሰቡን ለማዳን መርከብን የሠራው በእምነት ነው። በእምነቱም ዓለምን ኮነነ፣ በእምነት የሚገኘውንም ጽድቅ ወረሰ።
አብርሃም ርስታድርጎ ወደሚቀበለው ስፍራ እንዲሄድ በተጠራ ጊዜ ምንም እንኳን ወዴት እንደሚሄድ ባያውቅም ለመሄድ እሺ ብሎ የታዘዘው በእምነት ነው። እንደ እርሱ የተስፋው ቃል ወራሾች ከሆኑት ከይስሐቅና ከያዕቆብ ጋር በተስፋይቱ አገር በጻተኛ ሆኖ በድንኳን ይኖረው በእምነት ነው። ምክንያቱም ጽኑ መሰረት ያላትን እግዚአብሔር ያቀዳትንና የሰራትን ከተማ ይጠባበቅ ስለነበር ነው። ሳራም ተስፋ ሰጪው እግዚአብሔር ታማኝ መሆኑን ስላወቀች ምንም እንኳን በእድሜ በመክፋቷ ምክንያት መውለድ የማትችል ብትሆንም የመጸነስን ኃይል ያገኘችው በእምነት ነው። ስለዚህ እንደ ሞተ ሰው ከሚቆጠረው ከአብርሃም እንደ ሰማይ ከዋክብት የበዛና እንደ ባህር ዳር አሸዋ የማይቆጠር ዘር ተገኘ። እነዚህ ሁሉ የሞቱት በእምነት ሆነው ነው። እግዚአብሔር ሊሰጣቸው ቃል የገባላቸውንም ነገር አላገኙም። ነገር ግን ከሩቅ አይተው ልክ እንዳገኙት አድርገው ተደሰቱ። በምድር ላይ እንግዶችና መጻተኞች መሆናቸውንም ተገነዘቡ። እንዲህ የሚናገሩ ሰዎች የራሳቸው የሚሆነውን አገር እንደሚጠባበቁ ያመለክታሉ። ያንን የወጡበትን አገር አስተውሰውት ቢሆን ኖሮ ወደዚያ ለመመለስ በቻሉ ነበር። አሁን ግን የሚበልጠውን በሰማይ ያለውን አገር ይናፍቃሉ። ስለዚህ እግዚአብሔር ከተማን ስላዘጋጀላቸው አምላካችን ብለው ቢጠሩት አያሳፍረውም። አብርሃም በተፈተነበት ጊዜ ይስሐቅን መስዋዕት አድርጎ ያቀረበው በእምነት ነው። የተስፋን ቃል የተቀበለው አብርሃም አንድ ልጁን ሊሰዋው ነበር። ታዲያ እኮ እግዚአብሔር በይስሐቅ ዘር ይወጣልሃል ብሎት ነበር። እግዚአብሔር ከሞት የማስነሳት ችሎታ እንዳለው አብርሃም በማመኑ ልክ ከሞት የመነሳት ያህል ይስሐቅን እንደገና አገኘው። ይስሐቅ ወደፊት የሚሆነውን ነገር በማሰብ ያዕቆብንና ኤሳውን የባረካቸው በእምነት ነው። ያዕቆብ የሚሞትበት ጊዜ ሲቃረብ ዮሴፍን ልጆች እያንዳንዳቸውን የባረካቸውና በበትሩ ጫፍ ተደግፎ የሰገደው በእምነት ነው። ዮሴፍም የሚሞትበት ጊዜ ሲቃረብ እስራኤላውያን ከግብፅ እንደሚወጡ የተናገረው ስለ አጽሙም ምን ማድረግ እንዳለባቸው ትእዛዝ የሰጠው በእምነት ነው። የሙሴ ወላጆች ሙሴ በተወለደ ጊዜ መልከ መልካም መሆኑን ስላዩ የንጉሡን ትእዛዝ ሳይፈሩ 3 ወር የሸሸጉት በእምነት ነው። ሙሴ ካደገ በኋላ የፈርዖን የልጅ ልጅ ተብሎ መጠራትን እምቢ ያለው በእምነት ነው። ስለዚህም በኃጢአት ከሚገኘው ጊዜያዊ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ወደፊት የሚቀበለውን ሽልማት ስለተመለከተ ከግብፅ ሀብት ይልቅ ስለ መሲህ መዋረድ የበለጠ ሀብት መሆኑን አሰበ። የንጉሥንም ቁጣ ሳይፈራ ከግብፅ የወጣው በእምነት ነው። የማይታየውንም አምላክ እንዳየው ያህል ሆኖ በዓላማው ጸና። የበኩር ልጆችን ለመግደል የታዘዘው መልአክ የእስራኤላውያንን የበኩር ልጆች እንዳይገድል በማለት የፋሲካንና የደም መረጨትን ሥርዓት ያደረገው በእምነት ነው። እስራኤላውያን በደረቅ ምድር እንደሚሻገሩ ሆነው ቀይ ባህርን የተሻገሩት በእምነት ነው። ግብፃውያን ግን እንዲሁ ለማድረግ በሞከሩ ጊዜ ሁሉም ሰጠሙ። እስራኤላውያን በኢያሪኮ ቅጥሮች ዙሪያ 7 ቀን ከዞሩ በኋላ ቅጥሮቹን ያፈረሱት በእምነት ነው። አመንዝራይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙት ጋር ከመሞት የተረፈችው በእምነት ነው። እንግዲህ ሌላ ምን እላለሁ? ስለ ጌዲዮን፣ ስለ ባራቅ፣ ስለ ሳምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥረኛል። እነርሱ በእምነት መንግሥታትን ድል ነሱ፣ በትክክለኛ ፍትሕ አስተዳደሩ፣ የተሰጣቸውን ተስፋ አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከደካማነት ወደ ብርቱነት ተለወጡ፣ በጦርነት ኃይለኞች ሆኑ፣ የወራሪ ጠላትን ወታደሮች አባረሩ፣ ሴቶች በሞት የተለዩአቸውን ዘመዶቻቸውን ከሞት ተነስተው አገኟቸው፣ ሌሎችም የበለጠ ትንሣኤ ለማግኘት አስበው ልዩ ልዩ ሥቃይ ተቀበሉ፣ ከእስራት ነፃ መሆንንም እምቢ አሉ፣ ሌሎች መዘባበቻ ሆነው ተገረፉ፣ ሌሎች በእግር ብረት ታስረው ወደ ወህኒ ቤት ተጣሉ፣ በድንጋይ ተወገሩ፣ በመጋዝ ተሰነጠቁ፣ በሰይፍ ተገደሉ፣ የበግና የፍየል ቆዳ ለብሰው ተንከራተቱ፣ ድሆችና ስደተኞች ሆነው ተንገላቱ፣ በበረሃ በተራራ በምድር ውስጥ ባሉ ዋሻዎችና ፈፋዎች ዞሩ። በዚህም አይነት ዓለም ለነርሱ ተገቢ ስፍራ ሆና አልተገኘችም። እነዚህ ሁሉ ስለ እምነታቸው የተመሰገኑ ቢሆኑም የተሰጣቸውን ተስፋ ገና አላገኙም። እግዚአብሔር ለእኛ የተሻለ ነገር አቅዶልናል። ስለዚህ እነርሱ ከእኛ ጋር እንጂ ብቻቸውን ፍጹሞች መሆን አይችሉም። ወደ ዕብራውያን ምዕራፍ 12። እንደ ደመና በዙሪያችን የከበቡን እነዚህ ሁሉ ምስክሮች አሉልን።
እንግዲያው ስኛም እንደ ሸክም የሆነብን ነገር ሁሉ በእኛ ላይ የተጣበቀውን ኃጢአት አስወግደን በፊታችንም ያለውን ሩጫ በትዕግስት በመጽናት እንሩጥ። የምንሮጠውም የእምነታችን አመንጭና ፈጻሚ የሆነውን ኢየሱስን በመመልከት ነው። ወደፊት በሚያገኘው ደስታ ምክንያት በመስቀል ላይ የመሞትን ውርደት ከምንም ሳይቆጥር የመስቀልን መከራና ሞት ታገሰ፣ በእግዚአብሔር ዙፋን ቀኝም ተቀመጠ። እንግዲህ ይችላል ሳትሉ እንድትሰሩና ተስፋ እንዳትቆርጡ ይህን ሁሉ የኃጢአተኞችን ተቃውሞ የታገሰውን ኢየሱስን ተመልከቱ። እናንተ ከኃጢአት ጋር በመታገል ገና ደም እስከ ማፍሰስ ድረስ አልተቃወማችሁም። እግዚአብሔር እንደ ልጆቹ አድርጎ እንዲህ ሲል የመከራችሁን ረስታችኋል። ልጄ ሆይ የእግዚአብሔርን ተግሳጽ አታቃል፣ በቀጣም ጊዜ ተስፋ አትቁረጥ። ምክንያቱም እግዚአብሔር የሚወደውን ይገስጻል፣ እንደ ልጅ አድርጎ የሚያየውንም ይቀጣል። እግዚአብሔር እንደ ልጆቹ ስለሚቆጥራችሁ ቅጣትን ታገሱ። አባቱ የማይቀጣው ልጅ ማን ነው? ልጆች የሆኑ ሁሉ የሚቀበሉትን ቅጣት እናንተ አልተቀበላችሁ፣ ዲቃሎች እንጂ ልጆች አይደላችሁም። ከዚህም በቀር እኛ ሁላችን የሚቀጡን የሥጋ አባቶች ነበሩን፣ እናከብራቸውም ነበር። ታዲያ በሕይወት ለመኖር ለመንፈሳዊ አባታችን በይበልጥ መታዘዝ እንዴት አይገባንም? እነርሱ መልካም መስሎ እንደታያቸው ለጥቂት ጊዜ ቀጥተውናል። እርሱ ግን የቅድስናው ተካፋዮች እንድንሆን ለጥቅማችን ይቀጣናል። ቅጣት ሁሉ በወቅቱ የሚያሳዝን እንጂ የሚያስደስት አይመስልም። በኋላ ግን ለተለማመዱት ሰዎች ሰላም የሞላበትን የጽድቅ ሕይወት ያስገኝላቸዋል። ስለዚህ የዛሉትን እጆቻችሁንና የደከሙትን ጉልበቶቻችሁን አበርቱ። አንካሳ የሆነው እንዲፈወስ እንጂ ከቦታው ወጥቶ እንዳይናጋ ለእግራችሁ የቀና መንገድ አድርጉ። ከሰው ሁሉ ጋር በሰላም ኑሩ፣ በቅድስናም ለመኖር ትጉ። ምክንያቱም ያለ ቅድስና ማንም እግዚአብሔርን ማየት አይችልም። ከእናንተ ማንም የእግዚአብሔር ጸጋ እንዳይጎርልበት ተጠንቀቁ። እንዲሁም ምንም መራራ ስር በመካከላችሁ እንዳይበቅልና እንዳያስቸግራችሁ ብዙዎችንም እንዳያረክስ ተጠንቀቁ። ሴሰኛ የሆነ ወይም ለአንድ ጊዜ ምግብ ብሎ ብኩርናውን እንደሸጠ እንደ ኤሳው ነውረኛ የሆነ ሰው እንዳይገኝ ተጠንቀቁ። በኋላም ኤሳው በረከትን እንደገና ለመቀበል በፈለገ ጊዜ ይህን በረከት እንደተከለከለ ታውቃላችሁ። እያለቀሰ እንኳ ያንን በረከት ተክቶ ቢፈልግም ሊያገኘው አልቻለም። ምክንያቱም የቀድሞውን ስህተት በምንም መንገድ ሊያስተካክል አልቻለም። እናንተ በእጅ ወደሚዳሰሰው ወይም ወደሚቃጠል ወደ ሲና ተራራ አልደረሳችሁም። ወደ ጭጋጉ፣ ወደ ጨለማውም፣ ወደ አውሎ ነፋሱም፣ የመለከት ድምፅ ወይም የሚነገረው ቃል ወደሚሰማበትም አልደረሳችሁም። ያንን ቃል የሰሙ ሰዎች ከእንግዲህ ወዲህ ሌላ ቃል አይነገረን በማለት እስከ መለመን ደርሰዋል። ምክንያቱም እንስሳ እንኳ ተራራውን ቢነካ በድንጋይ ተወግሮ ይሙት የሚለው ትእዛዝ ስለከበደባቸው ሊሸከሙት አልቻሉም። የታየው ድርጊት እጅግ አስፈሪ ከመሆኑ የተነሳ ሙሴ እንኳ እኔ ፈራሁ፣ ተንቀጠቀጥሁ አለ። እናንተ ግን ወደ ጽዮን ተራራ ቀርባችኋል። እርሷ የሕያው እግዚአብሔር ከተማ የሆነችው ሰማያዊቱ ኢየሩሳሌም ናት። በደስታ ወደ ተሰበሰቡት በሚሊዮን ወደሚቆጠሩት መላእክት ቀርባችኋል። ስማቸው በሰማይ ወደ ተጻፈው የቤተ ክርስቲያን የበኩር ልጆች ወደ ሆኑት ወደ አማኞች ጉባኤ፣ የሁሉ ፈራጅ ወደ ሆነው አምላክና ፍጹምነትን ወዳገኙት የጻድቃን ነፍሳት ቀርባችኋል። የአዲስ ኪዳን ማዕከላዊ ወደ ሆነው ወደ ኢየሱስ ከአቤል ደም ይልቅ በተሻለ ሁኔታ ወደሚናገረውና ለማንጻት ወደ ተረጨው ደምም ቀርባችኋል። ያንን የሚናገረውን እምቢ እንዳትሉ ተጠንቀቁ። ምክንያቱም እነዚያ ከምድር ሲናገራቸው እምቢ ያሉት ካላመለጡ፣ ታዲያ ከሰማይ ከሚናገረን ብንርቅ እንዴት እናመልጣለን? በዚያን ጊዜ ቃሉ ምድርን አናውጧል። አሁን ግን ምድርን ብቻ ሳይሆን አንድ ጊዜ ደግሜ ሰማይን ጭምር አናውጣለሁ ማለት ቃል ገብቷል። ይህ አንድ ጊዜ ደግሜ የሚለው ቃል የሚያመለክተው የማይናወጡ ነገሮች ጸንተው እንዲኖሩ የሚናወጡ ወይም የተፈጠሩ ነገሮች መወገዳቸውን ነው። እንግዲህ እኛ የማትናወጠውን መንግሥት ስለምንወርስ እግዚአብሔርን እናመስግን። ደስ በሚሰኝበት ሁኔታም በአክብሮትና በፍርሃት እናገልግለው። ምክንያቱም አምላካችን የሚያቃጥል እሳት ነው። ወደ ዕብራውያን ምዕራፍ 13። ሁልጊዜ የወንድማማችነት ፍቅር ይኑራችሁ። እንግዳ ተቀብሎ ማስተናገድን አትርሱ። ምክንያቱም እንደዚህ እንግዶችን እየተቀበሉ በማስተናገድ አንዳንድ ሰዎች ሳያውቁ መላእክትን ተቀብለው አስተናግደዋል። ከእነርሱ ጋር አብራችሁ እንደታሰራችሁ ያልሆናችሁ እስረኞችን አስታውሱ።
ናንተም እንደነርሱ መከራ የምትቀበሉ ያህል ሆናችሁ መከራ የሚቀበሉትን አስቡ። ጋብቻ በሁሉ ዘንድ የተከበረ ይሁን። ባልና ሚስት ታማኝነትን በማጉደል ጋብቻን አያርክሱ። ምክንያቱም ሴሰኞችና መንዝሮች እግዚአብሔር ይፈርድባቸዋል። ከገንዘብ ፍቅር ራቁ። ያላችሁ ይብቃችሁ። ምክንያቱም እግዚአብሔር አልጥልህም አልተውህም ብሏል። ስለዚህ በመተማመን እግዚአብሔር ረዳቴ ነው አልፈራም፣ ሰው ምን ሊያደርገኝ ይችላል እንላለን። የእግዚአብሔርን ቃል በመጀመሪያ የነገሯችሁን መሪዎቻችሁን አትርሱ። አኗኗራቸውንና ሥራቸውን በማስታወስ እምነታቸውን ተከተሉ። ኢየሱስ ክርስቶስ ትናንትም ዛሬም ለዘላለምም ያው ነው፣ አይለወጥም። ባልተለመደ በልዩ ልዩ ዐይነት ትምህርት አትማረኩ። ልባችን የመብል ሥነ ሥርዓቶችን በመጠበቅ ሳይሆን በጸጋ ቢጸና መልካም ነው። ምክንያቱም ይህን የምግብ ሥነ ሥርዓት የተከተሉ ሰዎች ምንም አልተጠቀሙም። እኛ መሠዊያ አለን። ሆኖም በድንኳኒቱ ውስጥ የሚያገለግሉ ካህናት በመሠዊያው ላይ ካለው ምግብ ወስደው መብላት አይፈቀድላቸውም። የአይሁድ ሊቀ ካህናት የኀጢአት ይቅርታን የሚያስገኘውን የእንስሳት ደም ይዞ ወደ ቅድስተ ቅዱሳን ይገባል። የእንስሳቱ በድን ግን ከሰፈሩ ውጭ ይቃጠላል። እንዲሁም ኢየሱስ ሕዝቡን በገዛ ራሱ ደም ለመቀደስ ከከተማው በር ውጪ መከራን ተቀበለ። እኛም ከሰፈር ወጥተን ወደ እርሱ እንሂድ፣ የውርደቱም ተካፋዮች እንሁን። ምክንያቱም እኛ ገና የምትመጣውን ከተማ እንጠባበቃለን እንጂ ጸንታ የምትኖር ከተማ በዚህ ምድር የለችንም። እንግዲህ በኢየሱስ ክርስቶስ አማካኝነት የምስጋና መሥዋዕት ዘወትር ለእግዚአብሔር እናቅርብ። ይህም ስለ ስሙ በሚመሰክሩት ከንፈሮች የሚቀርብ የምስጋና መሥዋዕት ነው። መልካም ነገር ማድረግንና ያላችሁን ነገር ለሌሎች ማካፈልን አትርሱ። ምክንያቱም እግዚአብሔርን ደስ የሚያሰኝ እንዲህ ያለ መሥዋዕት ነው። ለመሪዎቻችሁ ታዘዙ፣ በሥልጣናቸውም ስር ሁኑ። ምክንያቱም እነርሱ የሚጠየቁበት ኃላፊነት ስላለባቸው ስለ ነፍሳችሁ ጉዳይ ይተጋሉ። እናንተ ብትታዘዟቸው እነርሱ ሥራቸውን በደስታ ያከናውናሉ፣ ያለበለዚያ ሥራቸውን በሐዘን ይሠራሉ። ይህም እናንተን የሚጠቅም አይሆንም። ጸልዩልን። ንጹሕ ሕሊና እንዳለን እርግጠኞች ነን። በሁሉም መንገድ በመልካም ለመኖር እንመኛለን። ይልቁንም ተግታችሁ እንድትጸልዩ አጥብቄ የምለምናችሁ በፍጥነት ወደ እናንተ እንድመለስ ነው። በዘላለማዊ ኪዳን ደም የበጎች ታላቅ እረኛ የሆነውን ጌታችንን ኢየሱስን ከሞት ያስነሳው የሰላም አምላክ ፈቃዱን ለመፈጸም እንድትበቁ በመልካም ነገር ሁሉ ያስታጥቃችሁ፣ ደስ የሚያሰኘውንም በኢየሱስ ክርስቶስ አማካኝነት በእኛ ያድርግ። ለኢየሱስ ክርስቶስም ለዘላለም ክብር ይሁን፣ አሜን። ወንድሞች ሆይ ይህ የጻፍኩላችሁ መልእክት አጭር ስለሆነ ይህን የምክር ቃሌን በትዕግሥት እንድትቀበሉ ለምናችኋለሁ። ወንድማችን ጢሞስ ከእስር ቤት እንደወጣ እንድታውቁ ወዳለሁ። በቶሎ ወደዚህ ከመጣ ከእርሱ ጋር ወደ እናንተ መጥቼ አያችኋለሁ። ለመሪዎቻችሁና ለቅዱሳን ሁሉ ሰላምታ አቅርቡልኝ። ከኢጣሊያ መጥተው ከእኔ ጋር ያሉ ክርስቲያኖች ሰላምታ ያቀርቡላችኋል። ጸጋ ከሁላችሁ ጋር ይሁን።